ትላንትና በአፍሪካ ዋንጫ ናሚቢያ በታሪኳ ለመጀመሪያ ጊዜ ለአፍሪካ ዋንጫ ጥሎ ማለፍ የተከላከለችበትን ውጤት አስመዝግባለች። ቱኒዚያ በዚህ አፍሪካ ዋንጫ ላይ ከሞሮኮና ሴኔጋል በመቀጠል ሶስተኛ ደረጃ ላይ ተቀምጣ ነበር ውድድሩን የጀመረችው። ትልቅ ግምት ከተሰጣቸው ማግራት ማከል አንዷ ነበረች። ግን አስገራሚ በሆነ መልኩ ልክ እንደ አልጄሪያና ጋና ሁሉ ከውድድሩ የተሰናበተችበት ሂደት እንዳለ መመልከት ይቻላል ማለት ነው። እዚህ ምድብ ላይ ማለት ምድብ 5 ላይ የተደረጉ ጨዋታዎች ሁሉም 0-0 ናቸው። ውጤት ነው የተጠናቀቁት። ናሚቢያ ከማሊ ጋር 0-0፣ ደቡብ አፍሪካ ከቱኒዚያ ጋር አሁንም ቢሆን ምንም ግብ ሳይቆጠርበት 0-0 ናቸው። ውጤት የተጠናቀቀ መርሃ ግብር ነው። ይህ ማለት ማሊ ምድቧን በአምስት ነጥብ በበላይነት ማጠናቀቋን ያወጀችበት ሆኗል ማለት ነው። ደቡብ አፍሪካና ናሚቢያ በኩል 4 ነጥብ በግብዳ ተከፋፍለው ማለት ነው። ደቡብ አፍሪካ 2 የተሻለ ግብዳ አላት፣ ናሚቢያ 3 የግብዳ አለባት። ስለዚህ ምርጥ ሶስተኛ ሆና ናሚቢያ ያለፈችበት ሂደት አለ። ቱኒዚያ በ2 ነጥብ የምድቡ ግርጌ ላይ በመሆን ከውድድሩ ተሰናብታለች ማለት ነው። ምድብ 6 ላይ ሞሮኮ ከዛምቢያ እንዲሁም ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ከታንዛኒያ ያደርጉት መርሃ ግብር ተጠባቂ ነበር። በተለይ ኮትዲቯሪያን ይህንን ጨዋታ በጉጉት ወይም ደግሞ ለራሳቸው ቡድን ውጤቱ እንዲስማማ እንዲሆን እንግዲህ ሲጸልዩ እንደነበር ምንም ጥያቄና መልስ የለውም። ውጤቱም በተለይ ለነሱ ፌቨር አድርጓል ወይም ደግሞ በመርፌ ቀዳዳም ቢሆን አዘጋጁ አገር ኮትዲቯር በሌሎች ቡድኖች የተንጠለጠለ ውጤትን ይዛ ብትገኝም ቢሆንም ግን እንግዲህ እንደምንም ጥሎ ማለፉን የተቀላቀለችበትን ውጤት አስመዝግባለች። ምስጋና ለታንዛኒያና የዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታ ማለት ነው። 0-0 ሆናቸው ውጤት የተጠናቀቀ መርሃ ግብር ነው የታንዛኒያና የዴሞክራቲክ ሪፐብሊክ ኦፍ ኮንጎ ማለት ነው። ይህ ማለት ታንዛኒያና ኮንጎ 2-2 ነጥቦችን ይጥላሉ ማለት ነው። ስለዚህ ሞሮኮን በመከተል እንግዲህ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ በሶስት ነጥብ ምድቧን በሁለተኝነት ስታልፍ፣ ዛምቢያና ታንዛኒያ በደንብ ባላቸው ሁለት ነጥብ ምርጥ ሶስተኛ እንኳን ለመሆን የሚያስችል ነጥብ ስለሌላቸው ከምድቡ የሚሰናበቱ ሀገራት ይሆናሉ ማለት ነው። ስለዚህ እንደሚታወቀው በ4 ቡድኖች የአፍሪካ ዋንጫ የሚከናወነው እያንዳንዱ ምድብ ላይ 2-2 ቡድኖች ቀጣዩን ዙር ሲቀላቀሉ እንግዲህ 12 ቡድኖች ይሆናሉ ማለት ነው። ቀሪው 4 ቡድን ደግሞ ምርጥ ሶስተኛ የሆኑ ቡድኖች ናቸው የሚቀላቀሉት ማለት ነው። በዚህ መሰረት ናሚቢያ አንዱ ሀገር ናት። ሌላው የውድድሩ አክስተት ሞሪታኒያ ማለትም አልጄሪያን ያሸነፈችው ሀገር እንደሆነች ታወቃለች። በእግር ኳስ ታሪኳ ለመጀመሪያ ጊዜ ነው ሙሉ 3 ነጥብ ያሳካችው በምድብ ጨዋታዎች ላይ። ስለዚህ ሞሪታኒያ፣ ናሚቢያ እንዲሁም ደግሞ ጊኒ፣ ከዛ ውጪ አይቮሪ ኮስት ወይም ደግሞ አዘጋጁ ሀገር ኮት ዲቮር ማለት ነው ቀጣዩን ዙር የተቀላቀሉ ወይም ጥሎ ማለፉን የተቀላቀሉ ሀገራት መሆኑ ታውቋል ማለት ነው። በዚህ መሰረት በጥሎ ማለፉ በጣም ተጠባቂ መርሃ ግብሮች የሚከናወኑ ይሆናል። ናይጄሪያ ከካሜሮን፣ አንጎላ ከናሚቢያ ጎረቤት ሀገር ናቸው አንጎላና ናሚቢያ። ከዛ ውጪ የውድድሩ ክስተቶቹ ሁለቱም ኬፕ ቨርድና ሞሪታኒያ እርስ በርስ ይገናኛሉ። ከዛ ውጪ ሞሮኮና ደቡብ አፍሪካ የሚያደርጉትም ጨዋታ ይጠበቃል። ማሊ ከቡርኪና ፋሶ ትገናኛለች። ሴኔጋል ያምና ሻምፒዮኗ ከውድድሩ አዘጋጅ ሀገር ኮት ዲቮር ጋር የሚያደርጉት መርሃ ግብር ይበልጥ ይጠበቃል። ከዛ ውጪ ግብጽ ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ እንዲሁም ደግሞ በጊኒ ደርቢ ኢኳቶሪያል ጊኒ ከጊኒ ከዋናው ሀገር ጊኒ ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው። በጥሎ ማለፍ የተደለደሉ ሀገራት ይህንን ይመስላል ማለት ነው። ላይቀር የነበሩ የአሰልጣኞች ስንብት እየጎረፈ ይገኛል። የአፍሪካ ዋንጫ ለአሰልጣኞች መዘዝ ይዞ ነው የመጣባቸው ማለት ይቻላል። የመጀመሪያው ስንብት የክሪስ ዩተን ነው። የምዕራብ አፍሪካዊቱ ሀገር ጋና ግልጽ በሆነ ምክንያት አሰልጣኟን ክሪስ ዩተን አሰናብታለች። በአፍሪካ ዋንጫ ምድብ 2 ላይ የተደለደለችው የአራት ጊዜ አፍሪካ ዋንጫ አሸናፊው ሀገር ጋና በምድብ ጨዋታዎች ላይ ያሳየችው እጅግ ደካማ እንቅስቃሴ ለአሰልጣኙ ስንብት መንስኤ ሆኗል ተብሏል። ይህ መረጃ የተሰማው በተለይ ካሜሮን ጋምቢያን ከኋላ ተነስታ 3-2 በሆነ ውጤት በማሸነፍ ጋና ምናልባት ምርጥ ሶስተኛ የሆነ የማለፍ ጭላንጭል ተስፋ ሙሉ ለሙሉ መሟጠቱን ተከትሎ ነው። እንግዲህ ጋና ከምድብ ጨዋታዎች መሰናበታቸው ብቻም ሳይሆን የተሰናበቱበት መንገድ ይበልጥ ጋናን ያስቆጣ ሆኗል። በምድብ የመጀመሪያ ጨዋታቸው በኬቨርድ ያልጠበቀ ሽንፈት ያጋጠማቸው ብላክ ስታርስ ከግብጽና ከሞዛምቢክ ጋር ነጥብ መጋራታቸውን ተከትሎ ከኮትዲቯር አፍሪካ ዋንጫ በጊዜ መሰናበታቸው ተረጋግጧል ማለት ነው። የጋና እግር ኳስ ፌዴሬሽን በቀጣይ ጉዞ ላይ እንግዲህ አቅጣጫ አስቀምጦና ፕሮጀክት ነድፎ እንደሚንቀሳቀስም አያይዞ አስታውቋል። የ65 ዓመቱ ግለሰብ ባሳለፍነው መጋቢት ወር ላይ የነበረበት ለጋና እግር ኳስ አሰልጣኝ ሆኖ የተሾመው ከዛ በፊት በስብስብ ውስጥ የቴክኒካል አማካሪ በመሆን በኳታር ዓለም ዋንጫ ላይ ማገልገል ችሎ ነበር። እንግዲህ የቀድሞ የብራይተንና የኒውካስል ዩናይትድ አሰልጣኙ ክሪስ ዩተን ባደረጋቸው 13 ጨዋታዎች 4 ጊዜ ተሸንፎ በጥሩ አቋም ላይ ሳይገኝ ነበር የአፍሪካ ዋንጫው የደረሰበት። ሌላው አሰልጣኝ ኮትዲቯሪው ያን ሉዊስ ጋሴ ናቸው። እኚህም አሰልጣኝ ከውጤት ጦት ጋር በተያያዘ ከአሰልጣኝነት መሰናበታቸው የአገሪቱ እግር ኳስ ፌዴሬሽን አስታውቋል። በትንሿ አፍሪካዊት ሀገር ኢኳቶሪያል ጊኒ የደረሰባቸው 4-0 ሽንፈት ደግሞ አዘጋጅ ሀገር ሆና በሰፊ የጎል ልዩነት የተሸነፈች ሀገር ያደርጋታል ኮትዲቯርን ማለት ነው። እንግዲህ የአዘጋጇ ሀገር ምርጥ 3 የሚል የማለፍ እድላቸው በትላንቱ የምድብ 6 ጨዋታዎች ላይ ተወስኗል ይሆናል ማለት። ስለዚህ ምስጋና ለታንዛኒያና የዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጨዋታ ይሁንና 0-0 ናቸው ውጤት የተጠናቀቀ መርሃ ግብር መሆኑን ተከትሎ እንግዲህ ኮትዲቯር በቀጥታ ምርጥ ሶስተኛ ሆና ያለፈችበትን ውጤት አስመዝግባለች ማለት ነው። እንግዲህ 4 ስቴዲየሞችን ገንብታ እንዲሁም 2 ስቴዲየሞችን አድሳ ውድድሩን በደመቀ ሁኔታ እያዘጋጀች ምትገኛለች አይቮሪ ኮስት። ምናልባትም ከ2015 በኋላ ለመጀመሪያ ጊዜ የአፍሪካ ዋንጫ ለማሳካት እድሉ ሊኖራት ይችላል ብለው ለገመቱ ሁሉ አንገት በሚያስደፋ መልኩ የመክፈቻ ጨዋታዋን ካሸነፈች በኋላ የምድብ ሁለተኛና ሶስተኛ ጨዋታዋን በናይጄሪያ እንዲሁም በኢኳቶሪያል ጊኒ ደግሞ እጅግ በሰፋ ውጤት ሽንፈትን አስተናግዳ እስከ ትላንትና ድረስ
በሌሎች ቡድኖች ተመረከዘ የማለፍ እድልን ይዛ እንደነበር ይታወቃል። የ700 ፈረንሳይ አሰልጣኝ ያን ሉዊስ ጋሴት እንግዲህ ከተጫዋቾች ምርጫ አንስቶ ሜዳ ላይ ይዞ የቀረበው ታክቲክ እንዲሁም በጨዋታ ላይ የሚወሰናቸው የተጫዋቾች ቅያሪ ጥያቄ የሚያስነሳ ሆኖ አልፏል ማለት ይቻላል። አሰልጣኙ ባሳለፍነው አመት ግንቦት ወር ላይ ነበር ዝሆኖቹን የተረከበው። ከዛን ጊዜ ወዲህ ባደረጋቸው 17 ጨዋታዎች 10ን ሲያሸንፍ 3 ጨዋታዎች ላይ ነጥብ ጥሎ በአራቱ ሽንፈት አስተናግዷል ማለት ነው። በአፍሪካ ዋንጫው በተለይ በአጠቃላይ ቅዠት የሆነ ጊዜን አሳልፏል ማለት ነው የሚቻለው። በመጨረሻም ከብሔራዊ ቡድን ኃላፊነቱ መነሳቱን የኮትዲቯር እግር ኳስ ፌዴሬሽን አስታውቋል ማለት ነው። ግለሰቡ ማለትም ያን ሉዊስ ጋሴት በብሔራዊ ቡድን አሰልጣኝነት ስንመለከታቸው ለመጀመሪያ ጊዜ ነው። ከዚህ በፊት በ2010 የደቡብ አፍሪካ የዓለም ዋንጫ ከዛ በኋላ ለፈረንሳይ ብሔራዊ ቡድን አሰልጣኝ ለነበሩት ሎረን ብላ ምክትል አሰልጣኝ ሆነው አገልግሏል። በክለብ ደረጃ ፓሪስ ሴንት ጀርሜን ጨምሮ ሞምፔሌ፣ ሴንት ኢቲን፣ ቦርዶን ማሰልጠን ችሏል። ይህ አፍሪካ ዋንጫ ከተጀመረ ጊዜ በሁለት ሳምንት ባልሞላ ጊዜ ውስጥ የተሰማው ሁለተኛ አሰልጣኝ ስንብት ሆኗል። ሌላው አሰልጣኝ ስንብት ገፈት ቀማሹ ደግሞ ቶም ሴንቲፌት ናቸው። የ50 ዓመቱ ቤልጅየማዊ አሰልጣኝ ቶም ሴንቲፌት ከጋምቢያ ብሔራዊ ቡድን ጋር በምድብ 3 ተደልድለው ምንም ነጥብ መሰብሰብ ሳይችሉ ቀርተው ከውድድሩ መሰናበታቸውን ተከትሎ ከአሰልጣኝነት ወንበራቸው ተሰናብተዋል። ከትላንትና በስቲያ በካሜሮን ያስተናገዱት የ3-2 ሽንፈት ደግሞ ይበልጥ የሚያስቆጭ ነበር ማለት ይቻላል። ምክንያቱም እስከ 87ኛው ደቂቃ ድረስ 2-1 በሆነ ውጤት እየመሩ የነበረበት ሁኔታ ስለነበር ማለት ነው። ለአሰልጣኝ ቶም ሴንቲፌት በተለይ ናሚቢያ እንደ አውሮፓውያን አቆጣጠር በ2008 ተረክበው ማሰልጠን ከጀመሩበት ጊዜ አንስቶ የጋምቢያ ብሔራዊ ቡድን 10ኛ ስራቸው ነው በብሔራዊ ቡድን አሰልጣኝነት ማለት ነው። ከዚህ በፊት ሀገራችን ኢትዮጵያን ጨምሮ 9 ብሔራዊ ቡድኖችን ማለትም ዚምባብዌን፣ የመንን፣ ማላዊ፣ ቶጎ፣ ባንግላዴሽ፣ ትሪንዳድ ኤንድ ቶቤጎ እንዲሁም ደግሞ ማልታን በተለያየ ጊዜ ማሰልጠን ችለዋል ማለት ነው። የአፍሪካ ዋንጫ ይዞት የመጣው የአሰልጣኝ ስንብት መዘዝ የደረሳቸው ሌላው አሰልጣኝ መሆናቸው ተረጋግጧል ማለት ነው። ሌላው የተሰናበተው አሰልጣኝ የአልጄሪያው ብሔራዊ ቡድን አሰልጣኙ ጃሜል ቤልሜዲ ነው። እንደ ሌሎቹ አሰልጣኞች ሁሉ ከትላንትና በስቲያ አልጄሪያ በሞሪታኒያ 1-0 በሆነ ጠባብ ውጤት በመሸነፍ የማለፍ እድሏ ሙሉ ለሙሉ ካሟጠጠች በኋላ አሰልጣኙ በራሱ ፈቃድ ከአሰልጣኝነቱ እንደሚለቅ ለተጫዋቾቹ በመልበሻ ክፍል ውስጥ ተናግሯል ሲባል ነበር። በቃሉ ጸንቷል። በትላንትናው ዕለትም የዚህ አሰልጣኝ ስንብት ተሰምቷል ማለት ነው። ቤልማዲ አልጄሪያ በግብጽ ባስተናገደችበት የ2019 አፍሪካ ዋንጫን ስታሳካ ቡድኑን በአሰልጣኝነት ሲመራ የነበረ ግለሰብ እንደነበር ይታወቃል። ከዛን ጊዜ ወዲህ ግን በተደረጉ 2 የአፍሪካ ዋንጫ ጨዋታዎች ላይ ከምድባቸው እንኳን ማለፍ ያልቻሉበትን ውጤት ነው አልጄሪያን ያስመዘገቡት ማለት ነው። ከዚህ በተጨማሪ አምና በተከናወነ ኢኳቶሪያል ዓለም ዋንጫ ላይ መሳተፍ አልቻሉም። ከአንጎላና ቡርኪና ፋሶ ጋር ያደረጉትን ጨዋታ በዚያ ያዘነው የአፍሪካ ዋንጫ ላይ ማለት ነው ባቸው ውጤት አጠናቀው ነው በተለይ ከፊፋ የጋራስ ደረጃ ሰንጠረዥ ላይ ከነሱ 75 ደረጃዎች ዝቅ ብላ በምትገኘው ሀገር ሞሪታኒያ ያልተጠበቀ ሽንፈትን በማስተናገድ በጊዜ በአፍሪካ ዋንጫ የተሰናበቱት ማለት ነው። የሮሳው ተመቶ አሰልጣኝ በፈረንሳይ ነው የተወለዱት ቢሆንም ግን የአልጄሪያ ብሔራዊ ቡድን ተሰልፎ ተጫውተዋል። በክለብ ደረጃ በማንቸስተር ሲቲ እና ፓሪስ ሴን ጀርሜን ተጫውቶ ያለፈ ግለሰብ ነው። ወደ አሰልጣኝነቱ ከመጣ በኋላ ማለትም በ2018 የአልጄሪያ ብሔራዊ ቡድን አሰልጣኝ ሆኖ ከተሾመ ወዲህ ባደረጋቸው 67 ጨዋታዎች 7 ሽንፈትን ብቻ ነው ያስተናግደው፣ 43ቱን ደግሞ በአሸናፊነት ያጠናቃቸው ጨዋታዎች ናቸው ማለት ይቻላል። የአልጄሪያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ዋሊድ ከአሰልጣኙ ጋር ከሰሞኑ ውጤቶች ጋር በተያያዘ ውይይቶችን ካከናወንም በኋላ ነው በተለይ ከአሰልጣኙ ጋር ከስምምነት ላይ በመድረስ በተለይ የበረሃ ቀበሮቹ ላደረጉት ነገር ከልብ እናመሰግናለን ብለን የሸኘናቸው ሲሉ በማህበራዊ ትስስር ገጻቸው ላይ ሀሳባቸውን አስፍረዋል ማለት ነው። የአፍሪካ ዋንጫው መዘዝ ይዞ ከመጣባቸው አሰልጣኞች መካከል አንዱ ሆነዋል። እንግዲህ ጃሜል ቤልማዲ ስንብታቸውም የተሰማው 4ኛ አሰልጣኝ ሆነዋል። ከዝውውር ጋር ተያይዞ አርሰናል ማርቲን ዙቢሜንዲ ለማስፈረም መቃረቡን የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። አርሰናል ይህንን ስፔናዊ ተጫዋች ካሳለፍነው ክረምት ወር ጀምሮ ለማስፈረም ሲከታተል የነበረው ተጫዋች እንደሆነ ይታወቃል። ዴክላን ራይስ እና ሀቨርትስን በዝውውር መስኮቱ በማስፈረም የአማካይ መስመራቸውን ያጠናከሩት መድፈኞቹ አሁንም ስብስባቸውን ፕሪሚየር ሊጉን በተለይ ለማሳካት የሚያስችል ነው እንዲባል የጎደለው ነገር እንዳለ ግን ያምናሉ። በተለይ የአጥቂ ችግራቸው የአደባባይ ሚስጥር ከሆነ ሰንበትበት ያለ ጉዳይ ነው። ሚኬል አርቴታ ግን ለስብስቡ ቁልፍ ሚና የሚጫወተውን የአማካይ መስመራቸውን ይበልጥ ለማጠናከር ማቀዳቸውን የተገለጸ የሚገኘው ለዚህም ትክክለኛው ተጫዋች ማርቲን ዙቢሜንዲ እንደሆነ ታምኖበታል። በተለይ ወጥነት የማይታይበትን ቶማስ ፓርቴም ሁነኛ የሆነ የረጅም ጊዜ ተተኪም ይሆናል ተብሎ ይገመታል። ታዲያ በጥር የዝውውር መስኮት ወደ 60 ሚሊዮን ፓውንድ የሚገመተውን ተጫዋች ለማስፈረም ፍላጎት ቢኖራቸውም እንኳን በዚህ የዝውውር መስኮት ግን ማስፈረም እንደማይችሉ ነው የፉትቦል ኤስፓኛ ዘገባ የሚያመላክተው። ግን ተጫዋቹ በክረምት የዝውውር መስኮት የአርሰናል የመጀመሪያ ፈራሚያቸው እንደሚሆን ነው መረጃው የሚያመላክተው። በያዝነው የዝውውር መስኮት ይህ ዝውውር የማይከናወንበት ዋነኛው ምክንያት የሪያል ሶሲዳዶ አሰልጣኝ ኢማኑኤል አልጓሲል ይህንን ተጫዋች በዚህ የዝውውር መስኮት ማጣት እንደማይፈልጉ ለክለቡ አመራሮች በግልጽ መናገራቸውን ተከትሎ ነው ተብሏል። እንደሚታወቀው ሶሲዳድ በሻምፒየንስ ሊግ ጥሎ ማለፍ መቀላቀል ላቸው የሚታወቅ ነው። ከፒኤስጂ ጋር የሚገናኙም ይሆናል። ስለዚህ ይህንን ተጫዋች ጥር ወር ላይ ሊያጡት እንደማይፈልጉ እንዲሁ ለቦርዱ አስታውቋል ተብሏል። ስፔናዊ ተጫዋች ወደ ፕሪሚየር ሊግ ቢያቀና በስፔናዊ አሰልጣኝ እየሰለጠነ በትልቅ ክለብ መጫወት ህልሙ መሆኑን አልደበቀም። ይህ ዝውውር ግን በተጠቀሱት ምክንያቶች እንዲሁም ደግሞ አርሰናል በክረምቱ ብቻ ወደ 200 ሚሊዮን ፓውንድ ማውጣቱን ተከትሎ የፋይናንሻል ፌር
የፌር ፕሌይ ህጎችን ላለመዳፈርና ላለመጣሲል እስከ ክረምት ድረስ በትግስት ይጣበቃል ተብሏል። ለዚህ ተጫዋች ባርሴሎና በነገራችን ላይ በዚህ ተጫዋች ላይ ፍላጎት ያለው ሌላው ክለብ ቢሆንም ለአርሰናል ግን ፈተና ሆናሉ ተብሎ አይጣበቅም። እንግዲህ ፍታችን ክረምት ወር ላይ መድፈኞቹ ይነን ሃይሊ ሬትድ ሆነውን ወይም ደግሞ ከፍተኛ በሆነ መልኩ ያለውን አቅም በዚህ ድሜው ያሳዩ ከሚገኙ ተጫዋቾች መካከል አንዱ ሆነውን ስፔናዊውን 24 አመቱን ማርቲን ዙቢሜንዲን ውል ማፍረሻውን ማለት 53 ሚሊዮን ፓውንድ በመክፈል መዳረሻውን ኤምሬትስ እንደሚያርጉትና ለዚህም ኮዲዩ ክለቦቹ በተለይ የቀድመ ስምምነት ላይ ለመድረስ መቃረባቸው ነው ስፔን ውስጥ የሚገኙት ላይ ምንጮች እየጠቆሙ የሚገኙት። ያው የቀድመ ስምምነት ላይ ደረሱ ማለት ሌሎች ክለቦችም እዚህ ተጫዋች ላይ ፍላጎት ቢኖራቸውም ማስፈረም የማይችሉበት ሂደት ነው የሚሆነው ማለት ነው። እንግዲህ ከዚህ ተጫዋች ጋር ሲያይዞ አርሰናል በተለይ በስፋት እና በንቃት እየተንቀሳቀሰ የሚገኝበት ሂደት ላይ እንዳለ በርከት ያሉ ስፔን ውስጥ የሚገኙ መረጃዎች ግን እየጠቆሙ ይገኛሉ ማለት ነው። ከዚህ ውጪ ማንቸስተር ዩናይትድ አዲሱ የክለቡ ቴክኒካል ዳይሬክተር ለመሾም እንቅስቃሴ ጀምሯል። አዲሱ ባለሀብት ጂም ራትክሊፍ የክለቡን አንድ አራተኛ ድርሻ ባለቤትነታቸው ከተረጋገጠ በኋላ በተለይ ገና ሙሉ ለሙሉ እግራቸው ኦልትራፎርድ ሳይረግጥ ማለትም በፕሪሚየር ሊጉ የክለቡ አንድ አራተኛ ድርሻነታቸው ወይም ያነጠ 2.5 ቢሊዮን ፓውንድ የክለቡ ባለቤትነታቸው በተለይ በየካቲት ወር ላይ ነው የሚጸድቀው። ታዲያ ይህ በእንዲህ እንዳለ ግን ከመጋረጃ ጀርባ ዘርፈ ብዙ ስራዎችን ባለሀብቱ ከወዲሁ እያከናወኑ ይገኛሉ። በተለይ ከሰሞኑ በከተማ ተቀናቃኛቸው ማንቸስተር ሲቲ ቤት ቺፍ ፉትቦል ኦፕሬሽን ኦፊሰር በሚል ቦታ ላይ እያገለገሉ የነበረውን ኦማር ቤራዳን የክለባቸውን አዲሱ ስራ አስኪያጅ ወይም ሲኢኦ በማድረግ መሾማቸው ይታወቃል። አሁን ደግሞ የክለቡ ትርታ የሚባለውን ወይም የጀርባ አጥንት ተብሎ ሊጠራ የሚችለውን ቦታ ወይም የቴክኒካል ዳይሬክተርነት ስፍራ ላይ አዲስ ግለሰብ ለመሾም ከክለቡ አንጋፋ ተጫዋች ከሆነ ጋሪ ኔቪል ጋር በጋራ እየሰሩ እንደሚገኙ ተገልጿል። በመጀመሪያ በእጩነት የያዙት ግለሰብ ሰር ዴቭ ብሬልስፎርድ ይባላል። በኒውካስልና በብራይተን የቴክኒካል ዳይሬክተርነት ሚናው ስኬታማ ስራዎችን መስራቱም ይነገርለታል። ሌላው የጀርመኑ ኃያል ክለብ ባየር ሙኒክ ነው። የጀርመኑ ክለብ የረጅም ጊዜ የቴክኒካል ዳይሬክተርነት ሚና ላይ ሲጫወት የነበረው ማርኮ ኔፒም እንደ አማራጭነት መያዛቸው ተገልጿል ማለት ነው። እንግዲህ ይህ ግለሰብ ለ10 ዓመት በቆየበት የባቫሪያኑ መንደር ስኬት ላይ ስኬት ክለቡ እንዲጎናጸፍ ትልቁን ድርሻ የወሰደ ግለሰብ ነው። አሁን ካሉት ስብስብ እንኳን እንደነ አልፎንሶ ዴቪስ፣ ጀማል ሙሲያላ፣ ማቲያስ ዴሊትና ሃሪ ኬን ወደ ባቫሪያኑ መንደር እንዲቀላቀሉ ምቹ መደላደል የዘረጋውና በተለይ ተጫዋቾቹ ወደዚህ ክለብ እንዲያመሩ ያደረገው ግለሰብ እንደሆነም ይታወቃል። በተለይ ዴሊትና ሃሪ ኬን በክረምት የዝውውር መስኮት የዩናይትድ ኢላማ ወይም ደግሞ በዩናይትድ ቤትም በጥብቅ ሲፈለጉ የነበሩ ተጫዋቾች መሆናቸው አይዘነጋም። ማርኮ ኔፒ ነው እነዚህን ተጫዋቾች ወደ ሙኒክ እንዲያቀኑ ያደረጋቸው። ከ2014 አንስቶ በሙኒክ ቤት ሲያገለግል ቆይቷል ይህ ቴክኒካል ዳይሬክተር ማለት ነው። በቀጣዩ ወደ ማንቸስተር ዩናይትድ ያመራል የሚለውም ጉዳይ የሚጠበቅ ነው የሚሆነው። ያም ሆነ ይህ ግን የሚቀጠረው አዲሱ የቴክኒካል ዳይሬክተር ስር እንግዲህ የፊታችን ክረምት ወር ማለት ነው ማንቸስተር ዩናይትድ ማንንም ቢሾም ወደ አራት ወሳኝ የሚባሉ ቁልፍ የተጫዋቾች ዝውውር እንደሚያከናውኑና ስብስቡ በደንብ እንደሚያጠናክሩ ግን ለማወቅ ተችሏል ሲል የማንቸስተር ኢቭኒንግ ኒውስ በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። በዩናይትድ ቤት መልካም ጊዜዎች የተቃረቡ መሆናቸውን እንዲሁም ደግሞ በአጠቃላይ የማንቸስተር ዩናይትድ ደጋፊዎች ሲጠብቁትና ሲያለሙት የነበረውን የክለቡ ትንስ የሚመለከቱበት ጊዜ መቃረቡን የሚጠቁሙ እንቅስቃሴዎች ግን መጀመራቸውን መናገር ይቻላል። ከዛ ውጭ የዩኤፋው ፕሬዚዳንት አሌክሳንደር ሴፌሪን ንግግር በሰፊው በመገናኛ ብዙሃን መነጋገር የሆነ ጉዳይ ይሆናል። ማንቸስተር ሲቲ በጥር ወር 2020 ላይ የተጫዋቾች ግዢና ሽያጭ ህግጋቶችን ወይም የዚህ የፋይናንሽል ፌር ፕሌይ ህጎችን ጥሳቸዋል በሚል በክለቦች ትልቁ የውድድር መድረክ በሆነው የአውሮፓ ሻምፒየንስ ሊግ ላይ ለሁለት ዓመት እንዳይሳተፉና 25 ሚሊዮን ፓውንድ የገንዘብ ቅጣት ተጥሎባቸው እንደነበር ይታወቃል። እንግዲህ ኮርት ኦፍ አርቢትሬሽን ወይም ደግሞ የተቋሞች ወይም የአሰሪና ሰራተኛ እንዲሁም የማህበራዊ ጉዳዮች ላይ ፍርደ ብይን የሚሰጥ ተቋም ነው። ይህ ተቋም ታዲያ ቅጣታቸውን ወደ 7 ወር እንዲሁም ደግሞ የገንዘብ ቅጣቱንም ወደ 10 ሚሊዮን ፓውንድ ቀነስ ቢያደርግላቸውም እስካሁን ድረስ ግን ቅጣታቸውን አልተቀበሉም። ማንቸስተር ሲቲ በፕሪሚየር ሊጉን በተመሳሳይ ክስ ግን ደግሞ በርከት ባሉ ክሶች ማለትም ወደ 115 ክሶች ላይ በዚህ 9 ዓመት ውስጥ በማስመዝገብ ማለት ነው ከዚሁ በተመሳሳይ ከፋይናንሻል ፌር ፕሌይ ህግጋቶችን በመጣስ ጋር ተያይዞ ማለት ነው። እና በ2025 በስፖርቱ ገላጋይ ፍርድ ቤቶች በተለይ ክሶቹን ላይ ተንተርሶ ፍርድ ብይን እንደሚሰጥ ማስታወቁ ይታወቃል። ታዲያ ስሎቬኒያዊ ነገረ ፈጅ አሌክሳንደር ሴፌሪን ታዲያ ማንቸስተር ሲቲ ላይ ቅጣት ስናስተላልፍ ከመሬት ተነስተን አልነበረም፣ በመረጃና በማስረጃ በተደገፈ መልኩ ሁሉንም ክለቦች ሊመሩበት በሚገባ አሰራርና ህግን በመጣስና ባለማክበራቸው መሆኑን ጠቁሟል። እግር ኳስ ለሁሉም ነው። በተቻለ መጠን የተቀመጡትን ህግና ደንቦች ሁሉም ክለቦች ቢያከብሯቸው እግር ኳስ ፍትሃዊ በሆነ መልኩ በሁሉም ውድድሮች እንዲከናወን የራሱ ሚና ይወጣል የሚል ነገር አንስቶ አሁንም በአቋማችን እንደጸናነን ያሉት አሌክሳንደር ሴፌሪን ማንቸስተር ሲቲ ላይ ያስተላለፍነው ቅጣት መተግበር መቻል ይኖርበታል፣ ለሌሎች ክለቦች ማስተማሪያ የሚሆን ጉዳይ ነው ሲሉ በትላንትና ሁለት ተደምጧል። አያይዘውም ታዲያ በፍርድ ቤቱ በተለይ የዩኤፋ ክስ ውድቅ መሆኑ ያው ያጋጥማል፣ በዚህ ዘርፍ ለ25 ዓመት የሰራ ነገረ ፈጅ ወይም ጠበቃ መሆኑን ያልደበቁ አሌክሳንደር ሴፌሪን አንዳንዴ ይህን ክስ ተሸንፍ ያለው ብለህ ታሸንፋለህ፣ አንዳንዴ ደግሞ ይህንን ክስ እርግጠኛውኛ አሸንፋለሁ ብለህ ትሸንፋለህ። ይሄ ፍርድ ቤት ውስጥ ሁሌም
የሚኖርና የሚያጋጥም ጉዳይ ነው። የተወሰነውን ውሳኔ በጸጋ ተቀብለናል ግን በአቋማችን ደጸናነን አበተላይ ሲቲ መቀጣት ያለበት ክለብ መሆኑ ምንም አያጠያይቅም ሲሉ ተደምጧልና የጉዳይ በጣም በስፋት መነጋገር ይሆናል። ማንቸስተር ሲቲ በፕሪሚየር ሊግ ባለፉት 11 አመታት ብቻ 6 ጊዜ ዋንጫውን ከፍ አድርጎ ማሳካት ችሏል። ባለፉት 6 አመታት ደግሞ ለአምስት ጊዜ ሊጉን በማሳካት በተለይ ፕሪሚየር ሊጉን ፋርመርስ ሊግ በማድረግ ወይም ደግሞ ተወዳጁና ፈታኝ የሚባለውን የዓለማችን ቁጥር 1 ሊግ ላይ እንደልባቸው እንደቀላሉ ከአመት አመት ዋንጫውን እያሳኩበት የሚገኙበት ሊግ አድርገውታልና በአውሮፓ እግር ኳስ አወዳዳሪ አካል ወይም ደግሞ ዩኤፋ ያቀረቡትን ክስ በሚገባ ተከላክለው ክለቡ እስካሁን ድረስ ቅጣት በትር እንዳያርፍበት ያደረገው ደግሞ ታዋቂው እንግሊዛዊ ነገረ ፈጅ ሎርድ ፓኒክ ሲሆን በሰዓት እንግዲህ 5600 ዩሮ እየከፈሉ ማለትም በሳምንት በኬቪን ዲብሮይና እኩል 425000 ፓውንድ በመክፈል ጉዳያቸው እንዲዘላቸው ማድረጋቸው የሚታወቅ ነውና በፕሪሚየር ሊግ ውስጥ በተለይ ቀረበባቸው ውዝፍ ክስ አሁንም በሚገባ ይህ ጠበቃ ሎርድ ፓኒክ ከላከለላቸዋለሁ የሚለውም ጉዳይ በስፋት የሚጠበቅ ይሆናል። ሌላው ከዝውውር ጋር ተያይዞ አትሌቲኮ ማድሪድ የጁቬንቱስን ያጥቂ መስመር ተጫዋች ሞይስ ኪንን በውሰት ለማስፈረም ከጁቬንቱስ ጋር ከስምምነት ላይ ሰመረሳቸው የተለያዩ ምንጮች እየጠቆሙ ይገኛሉ። እንደሚታወቀው ይህ ተጫዋች በማክሲሚሊያኖ አሌግሪ ቋሚ ተሰላፊ ድል ማግኘት ያልቻለ ተጫዋች ነው። በቋሚነት በተለይ ሰርቢያዊ የፊት መስመር ተጫዋች ዱሳን ብላሆቪች ነው የሚሰለፈው። ይህን ምክንያት በማድረግ እንግዲህ ተጫዋቹ ይበልጥ ሊሰለፍ ወደሚችልበት ክለብ ለማቅናት ከውሳኔ ላይ ደርሷል ተብሏል። ሁለቱ ክለቦች በተጫዋቹ ጉዳይ በተለይ ተስማሙት ባሳለፍነው ሳምንትም እንደነበሩ ነው የተጠቆመው። እንግዲህ ቀደም ሲል እንዳነሳሁት 500000 ፓውንድ የውሰት ሂሳቡ ሲሆን በተለይ የጣሊያናዊ ተጫዋች ሳምንታዊ ደሞዝ ደግሞ ራሱ አትሌቲኮ ማድሪድ የሚከፍለው ይሆናል ተብሏል። እንግዲህ አሰልጣኝ ዲየጎ ሲሚዮኒ ምርጫቸው የኒውካስሉ ካሉ ሚልስ እንደነበር የሚታወቅ ነው። ክለቡ ግን በተለይ ኒውካስል ማለት ነው ተጫዋቹ እንደማይለቁት አስረግጠው ማሳወቃቸውን ተከትሎ ሌሎች ምርጫዎችን መመልከት ነበረባቸው። ሞይስኪን ደግሞ ምርጫቸው ሆኗል ማለት ነው። እንግዲህ ሞይስኪን በመጪዎቹ ቀናቶች ወደ ስፔን ዋና ከተማ ማድሪድ የሚያቀና ሲሆን የአትሌቲኮ ማድሪድ የማጥቃት እንቅስቃሴያቸውን በጥራትም በቁጥርም ይጨምርላቸዋል ተብሎ ይገመታል። ከዚህ ቀደም ከአልቫሮ ሞራታ ጋር በጁቬንቱስ ቤት መጫወቱ አይዘነጋም ሞይስኪን። ከዚሁ ከኒውካስል ጋር በተያያዘ ግን በተለይ ባየር ሙኒክ ኬረን ትሪፔን ለማስፈረም 15 ሚሊዮን ፓውንድ አቅርቦ በተለይ ጥያቄ ውድቅ መሆኑ የሚታወቅ ነው። ታዲያ በድጋሚ ገንዘብ ጨመር አድርገው ይመለሳሉ ወይስ አይመለሱ የሚለው ጉዳይ በስፖርት ቤተሰቡ ሲጠበቅ የነበረ ጉዳይ እንደነበር ይታወቃል። ተጫዋቹ በተለይ ይህንን ዝውውር ምክንያት በማድረግ የኒውዮርክ ረፍቱን በጊዜ አቋርጦ መመለሱ ይታወቃል። ባየር ሙኒክ ግን በተለይ ለዚህ ተጫዋች ከ15 ሚሊዮን ፓውንድ በላይ እንደማይከፍሉና ንግግሮችን ማቋረጣቸውን የተገለጸ የሚገኘው ቀደም ሲል እንደተነሳው እንግዲህ ኬረን ትሪፔር በተለይ 33 ዓመቱ ላይ የሚገኝ እንግሊዛዊ የተከላካይ መስመር ተጫዋች ነው። አዲስ ቻሌንጅ፣ አዲስ ፈተና መቀበልና ማየት ስለሚፈልግ በተለይ ባየር ሙኒክን ዝውውር ፈልጎት ነበር። ተጫዋቹ ግን ደግሞ የኒውካስልን ውሳኔ ያከብራል ተብሏል። እንግዲህ ኒውካስሎች ደግሞ በፍጹም ይህን ተጫዋች ለሽያጭ የሚገርብ ተጫዋች አይደለም የሚል ነገር ነው እያነሱ የሚገኙት። አሰልጣኝ ኤዲ ሃው በየትኛውም ገንዘብ ስሌት በተለይ ተጫዋቹ አሁን ባለው ወቅት ሁኔታ አስፈላጊነቱ ከፍ ባለ መልኩ ነው ቡድኔ ውስጥ ያለው፣ ስለዚህ ተጫዋቹን ማጣት አልፈልግም የሚል ነገር ነበር ሲያነሱ እየነበረው ማለት ነው። እንደሚታወቀው 73 ሚሊዮን ፓውንድ በዚህ በተጠናቀቀው ዓመት ማለት ነው በ2023 የከሰረ የተጣራ ኪሳራ የደረሰበት ክለብ መሆኑን ተከትሎ ተጫዋቾቹን ሽጦ አትሊስት በተለይ ባላንስ ማድረግ ይጠበቅበታል ተብሎ ይገመታል ኪሳራውን። ቢሆንም ግን አሁን ካለባቸው የጉዳት ዜና በተጨማሪ ደግሞ እንደነ ኬረን ትሪፔ አይነት በጣም ጠቃሚ ባሉ ተጫዋቾችን ማጣት አይፈልጉም ተብሏል። ስለዚህ ባየር ሙኒክ ከዚህ በኋላ በተለይ ከዚህ ተጫዋች ጋር የተያዙ ንግግሮችን ከኒውካስል ጋር አያድርጉም ተብሏል። በቀጣይ ፊታቸውን ወደ ኖርዲ ሙኬሌ ነው የሚያዞሩት። የፓሪስ ሴን ጀርሜኑን የቀይ መስመር ተከላካይ ተጫዋች ከተቻለ በቋሚነት ካልተቻለ ደግሞ በውሰት ወደ ባቫሪያኑ መንደር ወደ አሊያንስ ስቴዲየም እንዲያቀና ለማድረግ ከፍተኛ ጥረት ያ ነው። ከዚ ውጭ ትላንትና በኮፓ ዴል ሬይ የዊሊያምስ ብራዘሮች የዊሊያምስ ወንድማማቾች ኢናኪ ዊሊያምስ እና እንዲሁም ደግሞ ኒኮ ዊሊያምስ ባርሴሎናን ከኮፓ ዴል ሬይ የሩብ ፍጻሜ ጨዋታ በቀጥታ እንዲሰናበት አድርገውታል በትላንትናው ጨዋታ ማለት ነው። በተለይ ኮፓ ዴል ሬይ የስፔን የንጉስ ዋንጫ እንደሆነ ይታወቃል። የሩብ ፍጻሜ ጨዋታዎች ነበር የተከናወኑት። አትሌቲኮ ቢልቦ በሜዳቸው ሳን ማሜስ ባርሴሎናን አስተናግደው ነበረ። መጀመሪያው 90 ደቂቃ ሁለት አቻ በሆነ ውጤት ነበር ጨዋታ የተጠናቀቀው። በተጨመሩት ደቂቃዎች ላይ ግን የዊሊያምስ ወንድማማቾቹ ማለትም ኢናኪ ዊሊያምስ እና ኒኮ ዊሊያምስ አንዳንድ ግቦችን በማስቆጠር በተለይ ባርሴሎናን ከዚህ ውድድር ላይ እንዲሰናበት ምክንያት ሆኗል ማለት ነው። በነገራችን ላይ ኢናኪ ዊሊያምስ በተለይ ማክሰኞ ዕለት ጋና ከምድቡ በተሰናበተችበት ጨዋታ ላይ ማለት ነው በዋናነት በተለይ ከስብስቡ ጋር አብሮ በኮትዲቯር የነበረ ተጫዋች እንደነበር ይታወቃል። ያን ሁሉ ኪሎ ሜትሮች አቋርጦ ወደ ስፔን አቅንቶ በትላንትና ሁለት ምሽት የተከናወነ መርሃ ግብር ነው እና ተሰልፎ ተጫውቶ በተለይ አንድ ግብ ወይም ደግሞ ለክለብ ወሳኝ የሆነች ግብ ማስቆጠሩ በስፋት ለተጫዋቹ አድናቆት እንዲቸረው ምክንያት የሆነ ጉዳይ ሆኗል ተብሏል። እንደሚታወቀው ሁለቱ የዊሊያምስ ወንድማማቾች እንግዲህ ኢናኪ ጋናን መርጧል፣ ኒኮ ዊሊያምስ ደግሞ ስፔንን መርጦ ለስፔን ብሔራዊ ቡድን እየተጫወቱ የሚገኙ ተጫዋቾች እንደሆኑ ይታወቃሉ። በትላንትናውም ጨዋታ በተለይ ባርሴሎና 4-2 በሆነ ውጤት እንዲያሸንፉ ምክንያት የሆኑ ወሳኝ የድል ግቦቹን ለክለባቸው አስቆጥሯል ማለት ነው። ዣቪ ሄርናንዴዝ ትላንትና 44ኛ ዓመት የልደት በዓሉ ነበር ያከበረው፣ ግን መልካም ስጦታ ነበር ማለት አይቻልም ውጤት። በተለይ ደግሞ አሰልጣኙ በተለይ ባርሴሎና በየትኛው መስፈርት የዋንጫ ተፎካካሪ የሚሆን ቡድን በማይሆንበት ሰዓት ላይ እኔ ከዚህ ክለብ ላይ ያለው የሚል ነገር ማንሳቱ ይታወቃል። ዣቪ አምና የስፔን ላሊጋ ማሳካት የቻለ
አሰልጣኝ ነው ግን ቢሆንም በተለይ ዘንድሮ ደግሞ ጃቹ አጥሯል ባርሴሎናዎች እንደሚታወቀው በዝውውር መስኮቱ ላይ በደንብ አልተንቀሳቀሱም ሌቫንዶስኪ በጣም እድሜ የገፋ ያጥቂ መስመር ተጫዋችን ይዘው ነው እየተጫወቱ የሚገኙት ማለት ነው ያማካይ መስመራቸው በጣም በሰልና ስል ቢሆንም ግን የተከላካይና ያጥቂ መስመር ላይ ትልቅ ፍጥነት ይነሳባቸዋል ያ ደግሞ ዋጋ ያስከፍላቸው ይገኛል የጃቪ ጉዳይስ ምን ይሆናል የሚለው በዚህ የውድድር ዘመን ሌላው ተጠባቂ ሆነው ጉዳይ ነው ማለት ነው ከዛ ውጪ በኢኤፍኤል ካራቦ ካፕ የግማሽ ፍጻሜ መልስ ጨዋታ አትላንታና በክራቨን ኮቴጅ ተከናውኖ ነበር ፉላም በሜዳው ሊቨርፑልን ያስተናገደበት ጨዋታ ነበር አንዳቻ ሆኖ ጤት ጨዋታቸውን አጠናቀቀ ሉዊስ ዲያዝ 11ኛው ደቂቃ ላይ ለሊቨርፑል ጎሉን ሲያስቆጥር ኢሳ ዲዮፕ የተከላካይ መስመር ተጫዋቹ ፉላምን አቻ አድርጓል ማለት ነው ይህ ጨዋታ በአንፊልድ ለትላንድ ሆኖ ጤት በሊቨርፑል አሸናፊነት መጠናቀቁ የሚታወቅ ነው ስለዚህ በደምሩ ጤት 3-2 ሆኖ ጤት ሊቨርፑል በማሸነፍ ለፍጻሜው ደርሷል ማለት ነው ይህ ማለት ቼልሲና ሊቨርፑል በፍጻሜው በኤፍኤል የካራቦ ካፕ በድጋሚ የሚገናኙ ይሆናል ማለት ነው በርግጥምና ማንቸስተር ዩናይትድ ነው ክብር ማሳካት የቻለው ሊቨርፑልና ቼልሲ ከተወሰኑ አመታት በፊት እርስ በርስ የተገናኙበት ጨዋታ እንደነበር ይታወቃል በፍጻሜው ማለት ነው ዘንድሮም እንግዲህ በድጋሚ የሚገናኙ ይሆናል በኤፍኤል ካራቦ ካፕ ፍጻሜ ጨዋታ ለዛሬ ያዝንላችሁ ስፖርት የመረጃዎች እነዚህን መስላሉ በእያላችሁበት ጥሩ ጊዜ ነው